በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ በመንፈስ ቅዱስ ስም ዳግመኛም ኦሪት ስነ ፍጥረቱን ትናገራለች። የሰው ሁሉ ህሊና ያደንቀው ዘንድ የውዳሴና የመዝሙር እጅ መንሻንም እናቀርብለት ዘንድ። ዜና ሥላሴ ዘሚያዝያ 17ኛ ምዕራፍ። እግዚአብሔርም አለ፣ ባህር የሚንቀሳቀስ የእንስሳትንም ወገን አራዊትንም በየወገኑ ታውጣ አለ። እንዲሁም ሆነ። እግዚአብሔርም እንስሳቱን በየወገኑ ፈጠረ። እንዲሁም ሆነ። ይህም ያማረ እንደሆነ አየ። እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። የባህር አሳዎችንና የምድር አራዊትን የሰማይ ወፎችንና በምድር ላይ የሚንቀሳቀሱትን እንስሳትንም ፈጠረ። የሰው ልጅንም በአርአያውና በመልኩ ፈጠረው። እግዚአብሔርም ወንድና ሴት አድርጎ ፈጠራቸው። እንዲህም ብሎ ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ፈጽማችሁን ግዙአት፣ በእርሷ ላይ ያለውን ሰጥቻችኋለሁ። በየወገኑ የሚዘራውን እህል በምድር ላይ ትዘራላችሁ፣ ፍሬውም የሚተክለውን አትክልትም ትተክላላችሁ። እንስሳትንና አዋፍንም ምግብ ይሆኗችሁ ዘንድ ሰጥተናችኋል። እንደዚሁም ሆነ። እግዚአብሔርም ይህ እጅግ ያማረ መሆኑን አየ። ማታም ሆነ ጠዋትም ሆነ ሰባተኛም ቀን ሆነ። በሰማይና በምድር ያለውን ፍጥረቱን ሁሉ ፈጸመ፣ ከሥራውም ሁሉ አረፈ። እግዚአብሔር ሰባተኛዋን ቀን ባረካት፣ ቀደሳት፣ በእርሷም ይፈጥር ዘንድ ከጀመረው ከሥራው ሁሉ አርፏልና። ከዚህ በኋላም ሰውን ሁሉ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። በፍጥረታቱም ሁሉ ላይ አሰለጠናቸው፣ ሥልጣንንም ሰጣቸው። በስድስተኛዋም ቀን ይህን ወገን ፈጠረ፣ እግዚአብሔር የሰንበትን ቀን ታላቅ ምልክት አድርጎ ሰጠን። ስድስት ቀን ሥራችንን ስንሠራ ሰንብተን ረፍት ትሆነን ዘንድ ሰንበትንም ከሥራ ሁሉ አርፈን እናከብር ዘንድ። እዝራም እንዲህ አለ፣ በስድስተኛዋም ቀን ምድርን በፊትህ እንስሳትንና አራዊትንም አዋፍንም ታወጣ ዘንድ አዘዝካት። አዳምንም አስቀድመ በፈጠርከው ላይ ሁሉ ሾምከው። ነገር ግን ስለ እርሱ እኛ የመረጥከን ሕዝቦችህ እንሰቃያለን። የመቃብያን መጽሐፍም ፈጽሞ ከፈጠረ በኋላ በስድስተኛው ቀን አባታችን አዳምን ፈጠረው፣ በእርሱ ላይም ይነግስ ዘንድ። ዳግመኛም በጎችንና ላሞችን የማይታየውንና የሚታየውን ሁሉ ይገዛ ዘንድ ባሪያውና በአምሳሉ የፈጠረውን የሰው ልጅ ሰውን በምድር ላይ ባለው ሁሉ ሾመው። ሥላሴ ፍጥረቱ ወደ ላይ ያለማንጋጠጥ ወደ ታችም ወደ ምድርም ዘንበል ሳይል ፍጥረቱን ጨረሰ። ሥራውን የሚረዱት ጥበበኞችን አልፈለገም። እሳትን ብርሃንን ከሚጎናጸፉ ከመላእክትም ቢሆን ከመሬት ከተፈጠሩ ከሥጋ ለባሾችም ቢሆን ምንም ጥበበኞችን አልፈለገም። ለእነሱ የተለየች መከልከልን ወስኖላቸዋልና። ሥላሴ እንዲህ አድርጎ ሥራውን የፈጸመ ነው። ሥራውም እጅግ ያማረ ነው። ኦሪት ዘፍጥረት እንደተናገረች ሥላሴ በዚህም ይደነቃል። እርሱ የፈጠረውን እርሱ ያሳምራል። ሌላ እንደፈጠረው አድርጎ እርሱ ያገኘውን እርሱ ያሳምራል። ሌላ እንዳሳመረለት ሁሉ ለእርሱም ክብርና ምስጋና ስለ ሕጉም መገዛት ይገባል። ሥላሴ ጥበብን ትመሰላለች፣ ወደ እርሷ የቀረበውን አዘውትራ ትጠብቃለች። የእስራኤል ንጉሥ ሰለሞን እንደተናገረ እንዲህ ሲል ያች የቀደመች ፍጥረት የሁሉ አባት በተፈጠረ ጊዜ ከራሱ በደል አዳነችው፣ ሁሉንም ይገዛ ዘንድ ኃይልን ሰጠችው፣ ከእርሷም ርቆ መዓቱን ገፋት። ስለዚህም ከነፍሰ ገዳዮች ጋር ተፈረደበት። ዳግመኛም ምድር የጥፋት ውሃ በዘመነባት ጊዜ እጽ ያለ ዋጋ አዳነች። ጻድቁ ኖህም በክፉ ሥራ ምክንያት በአሕዛብ ላይ ከፈሰሰው ባሕር አሻገረችው፣ ጻድቁንም አመለከተችው። እውነተኛውን ኖኅንም ያለ ጥፋት ጠበቀችው፣ ጻድቁ ሎጥንም ከሚጠፉት ኃጥአን ለይታ አዳነችው። በአምስቱ አገሮችም ከወረደው እሳት ሸሹ። ዳግመኛም ለምትጨስ ምድረ በዳ ለክፋታቸው ምስክር አለ።
በኮረብታዎችም ነበረች። ያለ ጊዜ ያፈሩ ፍሬዎችም ነበሩ። ያላመነች ሴት ሰውነት ለመታሰቢያ የጨው ሐውልት ሆነች። ጥበብን የተላለፉ መልካሙን በማወቅ እንደ ጎሰቆሉት አይደሉም። ዳግመኛም ለስንፍናቸው በበደሉ ገንዘብ በደላቸውን መረሳት እንደማይችል መታሰቢያ የሚያደርጉትን አስቀመጡ። ጥበብ ግን የሚከታተሏትን ከመከራ ታድናቸዋለች። ይህችም ጻድቅ ዮሴፍን ከወንድሞቹ ቁጣ ሲሸሽ የቀናውን መንገድ መራችው፣ የእግዚአብሔርን መንግሥትን ማሳየችው፣ የቅዱሳን መላእክትን እውቀት ሰጠችው። ከሚደላደሉት ተለይታ አብዝታ ጸናች፣ ባለጸጋም አደረገችው፣ ከጠላትም ታደገችው፣ ከሚከቡትም ጠበቀችው፣ ጽኑ ገድልም ሆነችው። ከሁሉ እንደምትበረታ ያውቅ ዘንድ በመልካምነትም እግዚአብሔርን በመውደድ ጻድቁን ዋጀችው፣ አልተለየችውም፣ ከኃጢአትም አዳነችው። ከእርሱም ጋር ወደ ጉድጓድ ወረደች፣ በእስር ቤትም አልቶችውም። በሚበረታቱበትም ላይም የመንግሥትን ሹመትና ግዛትን እስካመጣችለት ድረስ የሚንቋትን ሐሰታቸውን ገለጠችባቸው፣ የዘላለም ክብርና ሞገስን ሰጠችው። ይህቺ ደርሳ የእውነት ሕዝቦችን ከሚያሰቃዩ ሕዝቦች ታደገች፣ በእግዚአብሔር አገልጋይ ሰውነትም አደረች። ከሚያስደነግጡ ነገሥታት ጋር በአርያና በተአምር ተከላከለች፣ በቅንነትም ለሚያገለግሉት ዋጋቸውን ሰጠች። ልዩ መንገድንም መራቻቸው፣ በቀንም ሐሩርም እንደ ጥላ ሆነቻቸው። በሌሊትም ከዋክብትን ሰጠቻቸው፣ የኤርትራን ባሕርም አሻገረቻቸው። በብዙ ውሃ መካከልም አሳለፈቻቸው፣ ጠላቶቻቸውንም በጥልቅ መካከል አሰጠመች፣ እነርሱን ግን ተፋቻቸው። ስለዚህም ጻድቃን ኃጥአንን ማረኩ፣ ቅዱስ ስምህንም አመሰገኑ፣ ተዋጊዎች እጆችህንም በአንድነት አመሰገኑ። ጥበብ የዱዳዎችን አንደበት ፈታለችና የሕፃናትንም አንደበት ቀንቶ እንዲናገር አድርጋለችና ሥራቸውንም ባረከች። በምድረ በዳም ሄዱ፣ በበረሃም ድንኳንን ተከሉ፣ የሚዋጋቸውንም ተዋጋቸው፣ ጠላቶቻቸውንም ተበቀሉ። በተጠሙ ጊዜ ጠሩ፣ ውሃንም ለእነርሱ ከጭንጫ ተሰጣቸው። ከጽኑ አለትም ለአንደበታቸው መጠማት የሚያረካ ውሃ ላክላቸው። ሰለሞንም ስለ ሥላሴ ጥበብን በምሳሌ እየመሰለ ይህን ያስቀድማል፣ እንዲህ አለ። ነገሬን ትሰሙ ዘንድ ይገባል፣ ምክሬንም ውደዱ፣ አፍቅሩ፣ ተማሩ። ጥበብ የበራች ናት፣ አትጠወልግም፣ ለሚወዷት ፈጥና ትታያለች፣ በሚፈልጓትም ዘንድ ትገኛለች፣ ከሚሻትም ትደርሳለች፣ ወደ እርሷ ለሚገሰግሱትም ትገለጥላቸዋለች። ሲያጣትም ዘወትር አይደክምም፣ ደጅ የሚጠናት ጊዜም በበሩ ያገኛታል። ስለ እርሷ ማሰብ የእውቀት ሁሉ ፍጻሜ ነው። ስለ እርሷ በፍጥነት የተጋም ያለ ትካዜ ያርፋል። ለእርሷ የሚመቿትን ትኖራለች፣ ትፈልጋቸውም አለች። በድንገትም በሁሉም ሐሳብ በመንገድም ትገለጥላቸዋለች፣ በፊቷም ታገኛቸዋለች። በጸናችበት በፊቷ በሐዘን የመሻት ምክር ሁና ትገናኛቸዋለች። የፍቅርን ትምህርትን የእርሷን ሕግ መጠበቅ ነው። የፍቅር መጨረሻም ጥፋት የሌለበት በእግዚአብሔርም ዘንድ የቀረበ ቅርብ ታደርጋለች። ጥበብን ውደዷት፣ ወደ መንግሥት ዙፋን ታወጣለችና። ብትወዳት ወንበሮችን ታገኛለህ፣ አሕዛብንና ታላላቆችን መኳንንቶችንም ትገዛለህ። ጥበብን የወደዷት ለዘላለም ለዕድሜ ልክ እንደሚነግሱ እወቅ። እውነት ነው፣ በሥላሴ የሚታመን በእነርሱም የሚጠለል በዓላቸውንም የሚያከብር ለዘላለሙ ይነግሣል። ነቢዩ በእግዚአብሔር ታመን፣ መልካም ሥራም ሥራ፣ በምድርም ያሳድርሃል፣ በብልጽግናዋም ይጠብቅሃል። በእግዚአብሔር ደስ ይበልህ፣ የልቡናህንም ፍላጎት ይሰጠሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱም እመን፣ እርሱም ያደርግልሃል። ጽድቅህንም እንደ ብርሃን ያመጣልሃል፣
ፍርድህንም እንደ ማዕልት ነው። ኢያሱም እንዲህ አለ፣ እመን እንጂ እርሱ ይረዳሃል፣ መንገድህንም አቅና በእርሱም እመን። እግዚአብሔርን የምትፈሩ ምሕረቱን ደጅ ጽኑ፣ እንዳትወድቁም ከእርሱ አትራቁ። እግዚአብሔርን የምትፈሩ ታገሱ፣ ዋጋችሁን እንዳታጡ የቀደሙትን ዘመናት ይሁና አስተውሉ። በእግዚአብሔር አምኖ ያፈረ ማን ነው? እርሱንስ በመፍራት ጸንቶ የጣለው ማን ነው? እርሱንስ ጠርቶስ ችላ ያለው ማን ነው? እግዚአብሔር ይቅር ባይና መሐሪ ነውና ኃጢአትን ይቅር ይላል፣ በመከራም ቀን ያድናል። ስለዚህም የእግዚአብሔርን ምሕረቱንና ድንቅ ሥራውን ለሰው ልጆች ንገሩ፣ አስተምሩ። በጽዮን የእግዚአብሔርን ስም ምስጋናውንም በኢየሩሳሌም እንዲነግሩ እንዲያስተምሩ ታዟልና። አገልጋይ ከጌታው ጋር በምስጢር መነጋገር ይቻለዋልን? ድንቅ ነው፣ ይህን ነገር ማን ያውቀዋል? የልስን ጭቃ ለሚሆን ለጉድፍና ለጥራጊ አፈር የአብ የወልድ የመንፈስ ቅዱስን የመልክታቸውን ሥራ ያውቅ ዘንድ ይቻለዋልን? እንኳንስ በሠራተኛ በሸክላ ሰሪ እጅ የተሠራ አፈር የክብር መላእክትም እንኳን አላወቁም። ሰባቱን ምስጢራት የተናገረ የጌታ ወዳጅ ዮሐንስ ያለውን አስተውል። እንዲህም አለው፣ ጻፈው፣ ነገር ግን አትግለጥ። የታተመ ሆኖ ይኖር ዘንድ ከፈራሽ ከበስባሽ መሬትና ከማይጠፋ እሳት አንደበት የትኛውን ታሳንሳለህ? የትኛውንስ ታከብራለህ? ብልጣሶር የተባለ ዳንኤል እንደተናገረ በወዲህ በወንዙ ዳር የመጀመሪያውን ሲመለከት በወዲያኛው ወንዝ ሁለተኛውን በመጨረሻው ሲያይ ነበር። ሦስተኛውም ባህርን ሲረግጥ አይቶ ነበር። እጅ ሳይነካው ከረጅም ተራራ የተፈነቀለ ድንጋይን ሲያይ ነበር። ይህን ይተረጉም ዘንድ አብ ወልድ መንፈስ ቅዱስ ትንቢት ባናገሩት ጊዜ እሊህ ሰለስቱ ደቂቅ በፍጥረታቱ ቋንቋ አንደበት በ33 መስመር ያመሰገኗቸው ናቸው። ናቡከደነጾር ወደ ነደደው እሳት እንዲጥሏቸው ባዘዘ ጊዜ አራተኛውም የእግዚአብሔር ልጅ ይመስላል ብሎ በተናገረ ጊዜ አምኑ እንደ ባሪያ በተገዛ ጊዜ ለሀገሩም ከሲድራቅና ከሚሳቅ ከአብደናጎም አምላክ በቀር ሌላ አምላክ የሚያመልክ ይፈር ይዋረድ ብሎ አዋጅ እስኪያስነግር ድረስ። በዚህም የአብ የወልድ የመንፈስ ቅዱስ ሦስትነት ታወቀ። የጸጋቸው ፈልማ እንደ ሳር የማይቆጠር ነው፣ እንደ ባህርም የማይሰፈር ነው። ጆሮቻቸውን ወደ ልመናቸው ትደመር። ወደ ዱር ስሄድ ወደ ከተማም ስንመለስ እስከ መጨረሻው አቅጣ ድረስ ሰማይና ምድርን እስከሚያልፍ ድረስ ይቅርታቸውና ምሕረታቸው ከወልደ ማርያም ከወለተ ገብርኤል ከእህተ ገብርኤልና ከዜና ገብርኤል ከሁላችንም ከሕዝበ ክርስቲያን ጋር አድሮ ይኑር ለዘላለሙ አሜን።